ጠቅላይ ሚኒስትር ዶክተር አብይ አህመድ የመጀመሪያ የውጭ ጉዟቸው መዳረሻ በሆነችው ጅቡቲ አሁን አርፈዋል። እዚህ ጅቡቲ ዓለም አቀፍ ኤርፖርት ሲደርሱ የሀገሪቱ ፕሬዚዳንት እስማኤል ኦማር ጌሌን ጨምሮ ሌሎች የሀገሪቱ ከፍተኛ የመንግስት ባለስልጣናት እና የሀገር ሽማግሌዎች ደማቅ አቀባበል አድርገውላቸው ጠቅላይ ሚኒስትር ዶክተር አብይ አህመድ በዚህ በጅቡቲ እንግዲህ ለሁለት ቀናት ነው ይፋ የስራ ጉብኝት የሚያደርጉት። በቆይታቸውም ከሀገሪቱ ፕሬዚዳንት እስማኤል ኦማር ጌሌ እና ከሌሎች የሀገሪቱ ከፍተኛ የመንግስት ባለስልጣናት ጋር ይወያያሉ ተብሎ ነው የሚጠበቀው። እንደሚታወቀው እንግዲህ ጅቡቲ 95% የሚሆነው የኢትዮጵያ ወጪና ገቢ ምርት የሚስተናገድባት ናት። በዚህም ጅቡቲ ለኢትዮጵያ ከየትኛውም ሀገር በላቀ ደረጃ ስትራቴጂካዊ አጋር ናት። በተመሳሳይ መልኩ የጅቡቲ ምጣኔ ሀብት የተመሰረተው እንግዲህ በአገልግሎት ዘርፍ ላይ ነው፣ በተለይም በዋናነት በወደብ አገልግሎት። በዚህም በየአመቱ ከኢትዮጵያ ብቻ 80% የሚሆነውን የወደብ አገልግሎት ለኢትዮጵያ ስትሰጥ $2 ቢሊዮን ገቢ ታገኛለች። ይህም ከአጠቃላይ ምጣኔ ሀብቷ 70%ውን የሚይዝ ነው። እናም ኢትዮጵያም ለጅቡቲ ስትራቴጂካዊ አጋር ናት። ለሁለት ቀናት ይፋ ጉብኝት የሚያደርጉት ዶክተር አብይ አህመድም እንግዲህ ይህንን ግንኙነት ይበልጥ ለማጠናከር ያለመ ውይይቶችን ያደርጋሉ ተብሎ ነው የሚጠበቀው። ለኢትዮጵያ ቴሌቪዥን ከጅቡቲ ለተጠናቀረው ሪፖርት ለቢዮንስ ኢትዮጵያና ጅቡቲ የጋራ ጣፋንታ ያላቸው በመሆኑ ትብብራቸውን በማጠናከር እንዲሰሩ ጥሪ ያቀረቡ ጠቅላይ ሚኒስትሩ የመጀመሪያውን የውጭ ሀገር ይፋ የስራ ጉብኝት በጅቡቲ እያደረጉ ነው። ለጠቅላይ ሚኒስትር ዶክተር አብይ አህመድ የሀገሪቱ ፕሬዝዳንት እስማኤል ኦማር ጌሌ በጅቡቲ ቤተ መንግስት የራት ግብዣ አድርገውላቸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያና ጅቡቲ የጋራ ጣፋንታ ያላቸው ህዝቦች መሆናቸውን በራት ግብዣው ላይ ተናግረዋል። With this visit, we want to further strengthen our existing bilateral ties to new heights. በዚህ ጉብኝት የነበረንን የሁለትዮሽ ግንኙነት ወደ አዲስ ከፍታ ማሳደግ እንፈልጋለን። ኢኮኖሚያዊ ትስስራችንና ስትራቴጂካዊ አጋርነታችንን የሚያሳድጉ አዳዲስ እድሎችን በጋራ መሻት ይኖርብናል። ጅቡቲያውያንና ኢትዮጵያውያን በአፍሪካ ኢኮኖሚ ግንባር ቀደም ተሳታፊዎች ለመሆን ሰፊ እድል አላቸውና በታሪክ በባህል በመልካ አምድርና በወዳጅነት የተሳሰረን ህዝቦች ስለሆነ የጋራ አጥፍንታችንን በጋራ እየገነባን እንገኛለን። መጪው ጊዜም በልማትና በጸጋ እንዲዋብ እናደርጋለን። የህዝቦቻችን እምነትም የተረጋጋና የበለጸገ ቀጣና ማይት ነው። የምርትና የሰዎች ዝውውር በነጻነት የሚከናወንበት በመሰረተ ልማት ለማስተሳሰር የሰራናቸው ስራዎችም ይህ ግባችን እውን እንደሚሆን ምስክሮች ናቸው። አዲስ አበባና ጅቡቲን የሚያገናኘው አዲሱ የባቡር መስመርም እንደ ድሮ የባቡር መስመር ሁሉ የሁለቱን ሀገራት ህዝቦች የሚያስተሳስር ድልድይ ነው። and bind the people of the two countries. ጠቅላይ ሚኒስትሩ ኢትዮጵያና ጅቡቲ ያላቸውን ዘርፈ ብዙ ትብብር አጠናክረው እንደሚቀጥሉ እምነታቸውን ገልጸዋል። Given this common destiny የጋራ ጣፍንታ ያለን ህዝቦች በመሆናችን ለህዝቦቻችን ተጠቃሚነት ከፍ ያለ ስራ በጋራ መስራት አለብን። እኔ እንደ ኢትዮጵያ ጠቅላይ ሚኒስትር ትስስራችን ይበልጥ እንዲጠናከር ያለብኝን ኃላፊነት በሙሉ በመወጣት ሁለቱ ሀገራት ዘላቂ እድገት እንዲኖራቸው ይበኩሌን ወጣለሁ። የኢትዮጵያ እድገት ውሱን አይደለም። የኢትዮጵያ እድገትና ልማት በአጠቃላይ ከቀጠናው ጋር በተለይ ደግሞ ከጅቡቲ ጋር የተሳሰረ ነው። Development is bound up with our region in general and with the Republic of Djibouti in particular. ሪፖርተራችን ነብዩ እንደሰን እንደዘገበው ፕሬዝዳንት እስማኤል ኦማር ጌሌ በበኩላቸው ጅቡቲ ከኢትዮጵያ ጋር ያላትን ኢኮኖሚያዊ ትብብር አጠናክራ እንደምትቀጥል አረጋግጠዋል። The Federal Democratic Republic of Ethiopia and the Republic of Djibouti are closer to each other as they have never been before. ኢትዮጵያና ጅቡቲ ከየትኛውም ጊዜ በላይ የተቀራረቡበት ጊዜ ነው። ሀገሬም ለኢኮኖሚያዊ ትስስር መጠናከር ቁርጠኝነቷን እንደቀጠለ ነው። ይህም ለሀገሪቱ ብቻ ሳይሆን ለቀጠናውም ጠቃሚ ነው። በበለጠ ኃይልና ቁርጠኝነት የኢትዮጵያና ጅቡቲ ወዳጅነት እንደሚቀጥል በሙሉ ልቤ አምናለሁ። The friendship and the long-standing Djibouti-Ethiopian relations will continue to thrive by feeding on more
የአህመድ በዛሬ ሁለት ከጅቡቲ ፕሬዝዳንት እስማኤል ኦማር ጌሊ ጋር በሁለትዮሽና አካባቢ ጉዳዮች ላይ ተወያይተዋል። ከውይይቱ በኋላ ሁለቱ መሪዎች የጋራ ጋዜጣዊ መግለጫ ሰጥተዋል። ዶክተር አብይ አህመድ በጅቡቲ ምክር ቤት ተገኝተውም ንግግር አድርገዋል። ጠቅላይ ሚኒስትሩ ኢትዮጵያና ጅቡቲ በጋራ ለመስራት የሚያስችል በርካታ እምቅ አቅም አላቸው ብለዋል። የኢትዮጵያና የጅቡቲ ኢኮኖሚክ ኢንተግሬሽን ከምንፈልገው ከምናስበው 10% አልሰራንም። ማሳደግ እንፈልጋለን። የጋራ መንገድ፣ የጋራ አየር መንገድ፣ የጋራ ቴሌኮሙኒኬሽን፣ የጋራ ፖርት፣ የጋራ ኢንዱስትሪያል ፓርክ፣ የጋራ የትላልቅ የእርሻ ሪጌሽን ሲኖሩና በምግብ፣ በጸጥታ፣ በኢኮኖሚ እድገት ኢትዮጵያና ጅቡቲ እውነተኛ የሆነ የወንድማማች ኢንተግሬሽን እንዲያመጡ አብረን እንሰራለን። የጅቡቲ ፕሬዝዳንት ይሄንን ህልም እውነት ለማድረግ ከፍተኛ ቁርጠኝነት አላቸው። በዚህ አግባብ እጅ ለእጅ ተያይዘን እንደ ወንድማማች ህዝብ በመስራት የኢኮኖሚክ ኢንተግሬሽኑን እውን እንደምናደርግ ሙሉ እምነት አለኝ። የጅቡቲ ህዝብም ከዚህ አንፃር በኢትዮጵያ መንግስት ጠንካራ ፍላጎት ያለ መሆኑን የተለመደው ትብብሩ እንዲያረጋግጥ ጠይቃለሁ። አመሰግናለሁ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ እንግዲህ በመጀመሪያው እና በሁለተኛ ቀናቸው ዛሬ ጅቡቲ ፌስራ ጉብኝታቸው ረፋድ ላይ ከፕሬዚደንት እስማኤል ኦማር ጌሌ ጋር ተገናኝተው በሁለቱ ሀገራት የሁለትዮሽ ግንኙነት እንደዚሁም በአካባቢ ጉዳዮች ላይ በተናጠል መክረዋል። ከዛም እንደገና ከልዑካን ቡድናቸው ጋር በጋራ በመሆን እንደዚሁ ሁለቱ መሪዎች በተለያዩ ርዕሰ ጉዳዮች ላይ ነው የተወያዩት። በተለይም በዋናነት እስካሁን ድረስ የቀጠለው የኢትዮጵያና የጅቡቲ ግንኙነት በኢኮኖሚ በጣም ጠንካራ ነው። በህዝብ ለህዝብ እንደዚሁም በሰላምና በጸጥታ ረገድ ያስመዘገበው ውጤት በጣም ከፍተኛ ነው። ይሄ የበለጠ የሚጠናከርበት ሁኔታ ላይ እንደዚሁም ደግሞ በተለይ በወደብ ረገድ ብንመለከት ኢትዮጵያ እንግዲህ የጅቡቲን አጠቃላይ ከወደብ እንቅስቃሴዋ 80% የሚሆነውን በኢትዮጵያ በሚገባና በሚወጣ ቃ የሚሸፈን ነው። ይህንን የበለጠ በማስፋትና በሌሎች ዘርፎችን በማሳደግ የሁለቱን ሀገራት ግንኙነት ማጠናከር በሚቻልባት ሁኔታ ላይ ነው የመከሩት። እንደው እስኪ ከዚህ ጋር በተያያዘ ተጨማሪ መረጃ እንዲሰጡኝ የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ መለስ አለምንም እዚህ ጋብዣቸዋለሁ። ከእሳቸው ጋር ጥቂት ቆይታ አላደርግ። አቶ መለስ አለም በቅድሚያ አመሰግናለሁ። ክቡር ጠቅላይ ሚኒስትሩ በተናጠል ከልዑካን ቡድናቸው ጋር ባደረጉት ውይይት ላይ በተለይ የኢትዮጵያና የጅቡቲን ግንኙነት ይበልጥ ለማጠናከር በጋራ ወደብ እስከ መገንባት ድረስ መድረስ መሄድ አለባቸው፣ እንደዚሁም በሌሎች ልማቶችም የበለጠ መተሳሰር አለባቸው ሲሉ አንስተዋል። እና ግንኙነቱንም በአዲስ መልክ የበለጠ ወደ ላቀ ደረጃ ለማሳደግ ያለሙ ይመስላሉ። ምን እስኪ ምን ማለት ነው ከመንግስት አንጻር? እንግዲህ የኢትዮጵያ የውጭ ጉዳይ ፖሊሲ በጎረቤት ሀገሮች ላይ በዋነኛነት የሚያተኩር ነው። ከጎረቤቶቻችን ጋር ያለው ግንኙነት በሰላም እና በጋራ ተጠቃሚነት ላይ የሚያተኩር ነው። ከዚህ አንጻር ከጅቡቲ ጋር ያለን ግንኙነት ዛሬ የተጀመረ በዚህ ጉብኝት የተጀመረ አይደለም፣ ረዥም ጊዜ ያስቆጠረ ነው። በሀገሮቻችን መካከል የተፈጠረው የኢኮኖሚ ውህደት ሊያመራ የሚችለው ግንኙነት በተለይም ከመሰረተ ልማት አንጻር የተሰራው ስራ ለሌሎች የአፍሪካ ሀገሮች ምሳሌ አብነት ሊሆን የሚችል ነው። እስካሁን የተሰራው ስራ እንዳለ ሆኖ በባቡር ግንኙነት ተፈጥሯል፣ በመንገድ ግንኙነት ተፈጥሯል። ከአንድ ምንጭ የሚቀዳ ውሃ የሚጠጡ ህዝቦች ናቸው።